ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ቴሌቪዥን የውሃል ፕሮግራማችንን ይዘን መጥተናል። ዳዊት ጉሳይና ዘቢባ ሁሴን ዛሬም አብረናችኋለን። ከኛ ጋር ቆይታ ካደረጋችሁ ጥሩ መረጃን የምታገኙ ይሆናል። ዛሬ እንግዲህ የምንገኘው በሚሊኒየም አዳራሽ ነው። እዚህ የተገኘው ለምንድን ነው? ተመልካቾቻችን ምን ልናሳያቸው? አሁን እንግዲህ ተመልካቾቻችን፣ ሁልጊዜ እንደምናደርገው ሁሉ የውሃ ልክ መሰናዷችን እንግዲህ ከግንባታ ጋር የተያዙ ጉዳዮችን ሲያነሳሳ ቆይቷል እስካሁን ድረስ። እንግዲህ ዛሬ ደግሞ የምንገኝበት ቦታ የሚሊኒየም አዳራሽ ነው። እንግዲህ ሚሊኒየም አዳራሽ የተለያዩ ሁነቶችን ያስተናግዳል። ዛሬ ደግሞ በልዩ ሁኔታና በአስገራሚ ሁኔታ ከአመት አመት እያደገ የመጣውን የቢግ ፋይቭ ኮንስትራክሽን ኢትዮጵያን እያዘጋጀ እያሰናዳ ወደ እናንተ እያደረሰ እንደዚሁም ደግሞ ጎብኚዎችንም ጭምር እያስተናገደ ነው የሚገኘው። እንግዲህ የተለያዩ ዓለማት ላይ የሚገኙ ትላልቅ የኮንስትራክሽን ኩባንያዎች፣ ትላልቅ ድርጅቶች፣ አምራች እንደዚሁም ደግሞ የተለያዩ አገልግሎትን የሚሰጡ ከኮንስትራክሽን ጋር ብቻ የተያያዙ ተቋማት እዚህ ቦታ ላይ የተለያዩ ምርቶቻቸውን አገልግሎታቸውን ጭምር እያስተዋወቁ ነው የሚገኘው። አዎ እንግዲህ የዘንድሮ የቢግ ፋይቭ ኮንስትራክት ኢትዮጵያ መሪ ሀሳብ ኢትዮጵያን እንገንባ በሚል ሀሳብ ነው እየተካሄደ የሚገኘው። በጣም በርካታ ሰዎች ናቸው እየተሳተፉ የሚገኘው። ከ150 በላይ ሰዎች በዚህ እንደተሳተፉ መረጃዎች ያሳያሉ ወይም ማንበብ ችለናል ማለት ነው። እንግዲህ በዚህ የኮንስትራክሽን አውደ ርዕይ ላይ በርካቶች ልምድ የሚለዋወጡበት በተለይ የኮንስትራክሽን ዘርፉን ለማዘመን የተለያዩ ፈጠራዎችን ቴክኖሎጂ ሽግግር ለማድረግ ወሳኝ አውደ ርዕይ ነው ማለት ነው። እንግዲህ ዞር ዞር እያልን እኛም እንመለከታለን። እኔ ግን ከአንድ እንግዳ ጋር ቆይታ ላደርግ። እውነት ነው ዘይባ፣ ከእንግዳ ጋር ከእናንተ ጋር ቆይታ የምታደርግ ነው የሚሆነው። ተመልካቾቻችን ከእኔ ጋር እንግዲህ ዞር ዞር እያልን ደግሞ ሌላ ቦታ ጎብኘት አድርገን ከሌላ እንግዳ ጋር በኋላ ላይ ተመልሰን የምንገናኝ ነው የሚሆነው። መልካም ቆይታ ዘይባ። መልካም ጊዜ። እኔ ጉብኝቴ ልቀጥል። ተመልካቾች ስለተገናኘን በጣም ደስ ብሎኛል። ማንም በስ እንተዋወቅ። አመንቴ ዳዲ ይባላለሁ። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ምክትል ዋና ስራ አስፈጻሚ ነኝ። በጣም ቆንጆ። እንግዲህ የተገናኘ ነው በሚሊኒየም አዳራሽ ቢግ ፋይቭ ኮንስትራክት ኢትዮጵያ አውደ ርዕይ ላይ ነው። እንደው ከአላማው እንነሳ እስኪ። ይሄ አውደ ርዕይ ምን አላማ ይዞ ነው የተነሳው? አላማው እንግዲህ ያው የኢትዮጵያ ኮንስትራክሽን ያለበት ደረጃ በጣም ዝቅተኛ ነው እና እንደዚህ አይነት አውደ ርዕዮች ደግሞ ሲዘጋጁ በአለም ላይ ያለውን ቴክኖሎጂ የምናውቅበት ዓለም ከዓለም ተቋማት ጋር የገበያ ትስስር የሚፈጥርበት ስለሆነ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ይህንኑ ታሳቢ በማድረግ ባለፈው ዓመት ከዚህ ዲኤምጂ ከሚባለው የቢግ ፋይቭ ኮንስትራክሽን ኤግዚቢሽን አዘጋጅ ተቋም ጋር በመገናኘት ይሄ ኤግዚቢሽን እዚህ ሀገር እንዲዘጋጅ ለማድረግ ሞክረዋል። በዚህ ዓመት ይሄ ሁለተኛ ጊዜ ሆነው፣ ባለፈው ዓመትም ተዘጋጅቶ በተመሳሳይ መልኩ ተካሂዷል። በዚህ ዓመት ደግሞ የተሻለ ተሳትፎ ባለበት ሁኔታ መጥቷል እና ዋናው ነገር ለኢትዮጵያ ለአገራዊ ኢንዱስትሪው ብዙ ልምድ የሚገኝበት ለሎካል አምራቾችም የገበያ ትስስር የሚፈጠርበትና ከዚህም ወደ ውጭ ከውጭም ወደ ውስጥ የገበያ ትስስሮች እየተፈጠሩ የኮንስትራክሽን ኢንዱስትሪው እንዲያድግ ጥቅም የሚሰጥ ነው። የዘንድሮ የ2024ቱ ይህ አውደ ርዕይ ምን አዲስ ነገርን ይዞ መጥቷል? ምን የተለየ ነገር አለው? እንግዲህ ባለፈው ዓመት ለመጀመሪያ ጊዜ የተዘጋጀው በዚህ ዓመት ሲዘጋጅ የተሻለ ተሳትፎ ነው ያለው። በዚህ ዓመት ወደ 46 ሎካል ኩባንያዎችና ወደ 120 ከውጭ ሀገር የመጡ ኤግዚቢተሮች ተሳትፏል። እነዚያ ኩባንያዎች የመጡት ከአንድ ወደ 20 ሀገር ከሚሆኑ ከአውሮፓ፣ ከአሜሪካ፣ ከኤዥያ፣ ከአውስትራሊያ እንዲሁ ከአፍሪካ የተሳተፉበት ሁኔታ ነው እና ከአምነው በጣም የተሻለ ተሳትፎ ያለበት ነው። እስኪ እንደ ፋይዳውን እናንሳ። ምናልባት እንደ ኮንስትራክሽን ለሀገራችን ምን ይጠቅመናል? ከማዘመን አንጻር ጥራት ላይ፣ ፍጥነት ላይ የተለያዩ ቴክኖሎጂዎችን ደግሞ ወደ ሀገራችን ተግባራዊ ከማድረግ አንጻር ምን ያግዘናል? እንደ ሀገር ምን እንጠቀምበታለን? ደግሞ የዘርፉ ባለሙያዎች ምን ይጠቀሙበታል? ጥቅሙ ምንድን ነው? ሎካል ያሉ ኩባንያዎቻችን ከውጭ ኩባንያዎች አዳዲስ ቴክኖሎጂዎችን ወስደው በውጭ ሀገር ምን ይመረታል የሚለውን ነገር ከኤግዚቢሽኑ አይተው እዚሁ ሀገር ውስጥ ይህንን ነገር ለማምረት የሚችሉበትን እድል ይፈጥራል። ሁለተኛ ከውጭ ኩባንያዎች ጋርም እነዚሁ ፓርትነር ፈጥረው ሀገር ውስጥ እነዚህ ነገሮች የሚመረቱበትን ነገር በመስራት የውጭ ምንዛሪ ማዳን ይቻላል። ስለዚህ ዘርፈ ብዙ ጥቅም ነው ያለውና በአቅርቦት ችግር ምክንያት የሚጓተቱ ፕሮጀክቶች ራሳቸው ተፋጥነው የሚጠናቀቁበት እድል ይፈጥራል እና ጠቀሜታው ዘርፈ ብዙ ነው። ሁለተኛ እንደ ባለሙያም ባለሙያዎቻችን ከነዚህ ከአዳዲስ ቴክኖሎጂዎች ብዙ ነገር ይማራሉ። እነሱም በራሳቸው ምርምር አድርገው የተሻሉ ምርቶችን ማምረት የሚችሉበትን እድል ይፈጥራል። ስለዚህ ጥቅሙ ለባለሙያም ለሀገርም ለኩባንያዎችም በአጠቃላይ ከፍተኛ ጥቅም የሚሰጥ ነው። እጅግ በጣም አድርጌ አመሰግናለሁ።
እናመሰግናለን። ተመልካቾቻችን እንግዲህ በሚሊኒየም አዳራሽ ቢግ 5 ኮንስትራክት ኢትዮጵያ በሚል የተዘጋጀውን አውደሬ ነው እየተከታተልን ያለነው። እንግዲህ ቆየት ቀደም ብዬ ከእንግዳ ጋር ቆይታ አድርጌያለሁ። አሁን ደግሞ ባልደረባችን ዳዊት ከሌሎች እንግዶች ጋር ከተሳታፊዎች ጋር ቆይታ ያደርጋል። ውሃ ልክ ይቀጥላል። አሁን ግን ወደ ስቱዲዮ ተመልሳችሁ አንድ ፕሮግራም ተከታተሉ። ፕሮግራማችን እይታ ነው። ያዘጋጀልን ደግሞ ባልደረባችን ዳንኤል አማረ ነው። እይታን ተከታትላችሁ ስትመጡ ዳዊት ያገኛችኋል ከውሃ ልክ ጋር። መልካም ጊዜ። ተመልካቾቻችን እንግዲህ የውሃልክ መሰናዷችን እንደቀጠለ ነው የሚገኘው። አሁን የምንገኝበት እንግዲህ ቀደም በግቢያችን ላይ እንዳስተዋወቅናችሁ በሚሊኒየም አዳራሽ በሚካሄደው ቢግ 5 ኢትዮጵያ የኮንስትራክሽን አውደር እይ ላይ ነው የምንገኘው። እንግዲህ እዚህ የተለያዩ የምርት አገልግሎቶች ቀርበዋል። በተለይ ከኮንስትራክሽን ጋር ደግሞ ፍጹም ግንኙነት ያላቸው ናቸው እዚህ የቀረቡት ጉዳዮችና አሁን በቀጥታ እንግዲህ እዚህ አጠገቤ የምታዩት አንድ ምርት አለ። በተለይ ደግሞ ለኮንስትራክሽን እንደ ግብአትነት የምንጠቀመው ነውና ምንድነው ይሄ ምርት የሚለውን ለመተዋወቅ ለማየት አንድ እንግዳ አጠገብ ያሉ እንግዳ የስማቸውን አስተዋውቀን ጀምርስኪ። እሺ፣ አመሰግናለሁ። እኔም ታሪኩ አማረ ባላለሁ። በኮንስትራክሽን ዘርፍ ላይ እንግዲህ አንድ ግብአት የሚሆነውን የውሃ መግፊያ ፓምፖች ያመርታል። ምርታችን በጀርመን ሀገር ተመርቶ የሚመጣ ነው። እንግዲህ ኢትዮጵያ ውስጥ ከዛሬ 13 ዓመት በፊት ጀምሮ ኢትዮጵያ ውስጥ እየሰራን እንገኛለን። እንግዲህ ዛሬም በሚሊኒየም አዳራሽ ተገናኝተናል ከእናንተ ጋር ማለት ነው። በጣም ጥሩ። ስለዚህ መሳሪያ ትንሽ እናውራ። እሺ፣ ምንድነች? እኔ አሁን ዝም ብዬ ሳያት እንደ ወፍጮ ቤትም አይነት ነገር አላት። ምንድነች? እንደው ግልጽ ለማድረግ ልክ ነው። ይሄ እንግዲህ የውሃ ፓምፕ ይባላል። ይሄ አገልግሎቱ ዋናው አገልግሎቱ ምንድነው? እንግዲህ አሁን ከተማችን ላይ የተለያዩ ሃይራይዚንግ ህንጻዎች እየመጡ ነው እንግዲህ በኮንስትራክሽን ዘርፉ ላይ። ስለዚህ እነዚህ ህንጻዎች ውሃን ለተጠቃሚ ለህንጻው ተጠቃሚ ለማድረስ ውሃን ወደ ላይኛው ፍሎር ማድረስ ያስፈልጋል ማለት ነው። ስለዚህ ምናልባት ከተማችን ውስጥ ያሉ ዩቲሊቲዎች ውሃን እስከ ግራውንድ ፍሎር ድረስ ያደርሱልናል። የእያንዳንዱ ከስተመር ደግሞ ውሃውን ለመጠቀም እነዚህ አይነት የውሃ ፓምፖችን ውሃውን ላይ ለማድረስ ይጠቀማል ማለት ነው። በተለይ ለኢንቨስተሮች፣ የተለያየ ሪል ስቴት ዲቨሎፐሮች፣ እነዚህ ነገሮች ብዙ የሰዎች ኢንተራክሽን የሚኖርባቸው ቦታዎች ላይ ይሄ ነገር እንደ አዲሽናል ፊውቸር ሆኖ ያገለግላቸዋል ማለት ነው። በጣም ጥሩ። እንደው ቢግ 5 ኮንስትራክሽን ላይ ነው አሁን የተገናኘ ነው እና እንደዚህ አይነት አውደሬዎች ምን ፋይዳ አላቸው? ለእናንተ የሰጧቸው ጥቅም ምንድን ነው ማለት ይቻላል? እውነት ለመናገር ያው ብዙ ኤግዚቢሽኖችን እኛ አክቲቭሊ ፓርቲሲፔት እናደርጋለን። ምክንያቱም አንዱ ክሊያንቶቻችንን እንዲህ በአደባባይ ተገናኝተን ቁጭ ብለን ለመመካከር አዳዲስ የመጡ ፕሮዳክቶችንም ለማስተዋወቅ የምንጠቀምበት ነው። ግን በተለይ ቢግ 5 ደግሞ ኤግዚቢሽኑን ስኬሉን ከፍ አድርጎ መጥቷል ብለን እናስባለን። በኦርጋናይዜሽኑ፣ በሴታፑ፣ በፎሎአፑ በደንብ ተጠናክረው ነው የመጡት። ስለዚህ ብዙ ጎብኚዎችን እንድናገኝ እና አንዳንዴ በተለያየ ምክንያት መገናኘት ያልቻልናቸው ክሊያንቶችም መጥተው ቪዚት እንዲያደርጉን አጋጣሚውን ፈጥሮልናል እና በዚህ አጋጣሚ ኦርጋናይዘሮቹንም በጣም ትልቅ ምስጋና አለን። ምክንያቱም በደንብ ፕሮግራሙ በዚህ ስኬል እንዲዘጋጅ ታትረው ስለሰሩ ማለት ነው። በጣም ነው የማመሰግነው ለቆይታችን። ተመልካቾቻችን እንግዲህ አሁን የተለያዩ አካባቢዎች ዞር ዞር እያለን እያሳየናችሁ ነው የምንገኘው። በዚህ በሚሊኒየም አዳራሽ የተካሄደ የሚገኘውን የቢግ 5 ኮንስትራክሽን ኢትዮጵያ ያዘጋጁትን አውደ ርዕይ ማለት ነው። እስኪ ከተሳታፊዎች ደግሞ ምን ሀሳብ አላቸው፣ ምን ስሜት አላቸው፣ ምን ሳዩበት የሚለውን የምንመለከት ነው የሚሆነው። ቆይታችሁ አሁንም ከውሃ ልክ መሰናዷችን ጋር ይሁን ከፋና ብሮድካስቲንግ ኮርፖሬት ጋር። ቀጥለናል የተወደዳችሁ ተመልካቾቻችን። ቢግ 5 ኮንስትራክት ኢትዮጵያ እንግዲህ ኢትዮጵያን እንገንባ በሚል መሪ ሀሳብ ያዘጋጀውን ኤግዚቢሽን ነው እየተከታተልን የምንገኘው። አሁን እንግዲህ አንድ ጎብኚ ጋር ደግሞ ቆይታ አደርጋለሁ። አብራችሁን ሆኑ። ሰላም፣ ጤና ይስጥልን። እንዴት ነህ? ሰላም ነው? እንተዋወቅ እስኪ። ማንም በል። እኔ አፈወርቅ እባላለሁ። እሺ፣ ያገኘሁህ እንግዲህ በዚህ ጉብኝት ላይ ነው እና ምን አዲስ ነገር አገኘህበት? ምን ይዞ መጥቷል ይሄ አውደሪ? ይሄ አውደሪ በሀገራችን እንግዲህ
ለሁለተኛ ጊዜ ሲካሄድ ነው። ትልቅ አውደሪ ነው ለኮንስትራክሽን ኢንዱስትሪ። ብዙ የተለያዩ ቴክኖሎጂዎች አሉ እና ብዙ ደግሞ የኮንስትራክሽን ግብአት የሚሆኑ ማቴሪያል ዓለም የደረሰበት ግብአትን ማየት ይቻላል ማለት ነው። እንደዚህ አይነት ኤግዚቢሽኖች ለሀገራችን ላለው አሁን የኮንስትራክሽን ኢንዱስትሪ ትልቅ መረጃና ትልቅ ግብአት ሆኖ አገራችን ያለውን ኢንዱስትሪ ያዘምናል የሚል እምነት አለኝ። ምናልባት ደግሞ አንተ የኮንስትራክሽን ዘርፍ ላይ ያለ ባለሙያ ነህ፣ ስለዚህ ከዛ አንጻር እንደው ምን ይጠቅማል? ወል እኔ በሙያዬ ሲቪል መሐንዲስ ነኝ እና አማካሪ መንግስትና ድርጅት ነው ያለኝ እና የተለያዩ የኮንስትራክሽን ማቴሪያል ግብአት አሉ። ሁለተኛ ደግሞ የተለያዩ ነገን ዛሬ ጀምሮ የተለያዩ ፔፐሮች ይቀርባሉ በሙያተኞች እና እንደዚህ አይነት እውቀትን ሼር የማድረግ እና የተለያዩ የሪሰርች ፔፐሮች የሚቀርቡበት ስለሆነ እንደ ጥሩ አጋጣሚ እውቀትን ሼር የምናደርግበት ነው። ሁለተኛ ደግሞ የተለያየ አቅራቢዎችን የምናገኝበት ነው። ያ ደግሞ ለእውቀታችንን እና ሙያው ላይ ያለን ሰዎች እንደ ተጨማሪ ግብዓት ያገለግል። በጣም ቆንጆ። እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ። ተመልካቾቻችን፣ በሚሊኒየም አዳራሽ እያደረግን ያለ ነው ቆይታ አላበቃም። እኔና ዳዊት ለስንበት እናገኛቸዋለን። መልካም ጊዜ። በሚሊኒየም አዳራሽ የተዘጋጀውን የኮንስትራክሽን አውደር ነበር እየተከታተልን ወደ እናንተ ስናደርስ የቆየ ነው። ተመልካቾቻችን፣ እንግዲህ በቆይታችን እናንተም እንደተመለከታችሁት በርካታ ኩባንያዎች እዚህ ውስጥ ምርቶቻቸውን፣ አገልግሎታቸውን ሲያስተዋውቁ ነበር። የውጭ ሀገርም የሀገር ውስጥም የኮንስትራክሽን ዘርፉ ላይ የተሰማሩ ባለሙያዎች እንዲሁ ኤክስፒሪየንስ ሼር ሲያደርጉ፣ የልምድ ልውውጥ ሲለዋወጡ ተመልክተናል። እንግዲህ በርካታ ጎብኚዎችንም እንዲሁ ተመልክተን ነበረ። እነሱም እንግዲህ ዘርፉን ከማሳደግ አንጻር በተለይ ኮንስትራክሽን ጥራት፣ ፍጥነት እንዲሁም ቴክኖሎጂ አጠቃቀም ላይ የቴክኖሎጂ ሽግግር ላይ በጣም እንደሚጠቅማቸው ሲነግሩን ነበረ። ጥሩ ቆይታ ነበረ። እንዳይት በጣም ቆንጆ ቆይታ ነበር ያደረግነው። እዚህ ውስጥ ያላየኑ የለም ብንል ይቀላል። አብዛኛው ከኮንስትራክሽን ጋር የተያዙ አገልግሎት ሰጪዎች እንደዚሁም ደግሞ ምርቶች፣ ግብአቶች በጣም በሰፊው ነው የቀረቡት እና እኛም ጥሩ ቆይታ አድርገናል። እንግዲህ ለነበረን ቆይታ ሁሉ ከልብ እያመሰገንን ሳምንት በሌሎች የውሃ ልክ መሰናዶች ተመልሰን የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ጊዜ።